ግን አንዳንድ ጊዜ ፍርፍር የሚያረጋይ ነገር አለ። ምክንያቱም እኔ ምስቀው ምንድነው መሰለ በሚያወሩልኝ ነገር ይሆናል ምስቀው ያሚያስቀይ ነገር እንደዚህ እንደተወናው ነው ስሰማው ሙሉን ስዕሉን ነው ማየው ነው ያ ነው የሚያስቀኝ ነው ድርጊቱ ራሱ ይታየኛልና ሲያወሩልኝ ከዛ አልፌ ስለማይ ያ በጣም ፍርፍር አድርጎ ያስቀኛልና ይሄ ነው ማለት አልችልም አንዳንድ ጊዜ በሳምንታት ውስጥ አሁን ለምሳሌ ሰኞ ማክሰኞ ሮብ ምናምን አለ አይደለም እንደዚህ በትምርት ቤትም ይያለው ምናምን አርብ ቀን ሲመጣ ደስ ይለኛል አርብ ቀን ለቅዳሜ ስለሚያሸጋግረን ቅዳሜና እሁድን ስለማስብ አርብ ቀን ደስ ይለኛል ሐሙስና ማክሰኞ ደስ ይሉኛል ቀኖች እነሱ ቀኖቹ ናቸው እንጂ ቁጥር እንኳን ይሄ ቁጥር ብዬ እንትን አይደለም ቴዎድሮስ ሆኜ የተጫወትኩት ቴዎድሮስ ቲያትር የጋይ ጸጋይ የሎሬት ጸጋይ ቲያትር በህይወቴ ውስጥ ብዙ ነገሮች ደርሰውብኛል አድካሚም ነበር ትልቅ አላፊነት የነበረበት ሚና ነበር ከአራት እስከ አምስት አመት ሰርቼዋለሁ እና ብዙ ፈተና በውስጡ አሳልፌያለሁ እንግዲህ አንድ እንትን ላይ ስትቆይ ደሞ እንደዚህ ታሪካዊ ሆኖ እንደገና የምትወደው ሆኖ ብዙ የቆየህበት ሚና ሲሆን አንዳንድ ጊዜ ራስህ ወደዛ የምትለወጥበት ነገር አለ አይደለም እንደዛም አድርጎኝ ነበር ምክንያቱም ሌላ ተውኔት እንደዚህ ተመሳሳይ የሆነ ተውኔት መጥቶ ሲጫወት ጩኸቱና ንዴቱ ምንም ወደዛም ይወስደኝ ነበርና በጣም እጨነቅ ነበር ለምሳሌ ኤዲፐስ ንጉስ የሚለውን ሲጫወት የዛ የቴዎድሮስ ጩኸትና ቁጣ እብደት ንዴት ይመጣብኛልና ያው እኔው አይደለሁም ጫወተው ሁለቱንም የተለየ ለማድረግ በተቻለ መጠን በጣም ፈተና ነበረብኝ እና በጣም ውስጤ ነበር ምክንያቱም የቴዎድሮስ ቲያትርን እንደ ቲያትር እንደ ድራማ አይደለም የተጫወትኩት የእውነት ነበር ምን ጫወተው በእውነት የቴዎድሮስን ታሪክ ሁላችንም እንወደዋለን ታሪካቸውን አስተሳሰባቸውን እምነታቸውን የነበረውን የነበረባቸውን ፍትግያ የነበረባቸውን ያሳለፉትን ከህይወት እስከ ህይወታቸው ከዚህ እስክትለይ ድረስ ከዚህ ዓለም የነበረባቸውን ውጣውረድ እናቀዋለን እና ያ ነገር በጣም እኔንም ደሞ ይመስጠኝ ይነካይ ነበርና እንደ ዜጋ እንደ አገር እንደ ዜጋ የሚሰማኝ ነገር አለ ለሳቸው ልዩ ክብር አለኝ ያ ነገር ደግሞ እኔ የሳቸውን ባህሪ ልጫወት ስመረጥ የነበረኝ ፍርሃት ልነግርህ አልችልም እንዴት ተረጉመዋለሁ እንዴት ተመልካች መሃል ይሄንን ትልቅ ሚና ይዤ እንዴት አሳምናለሁ እንዴት እጫወተዋለሁ ብዬ ነው እኔ ሙሉ ለሙሉ የእውነት ነበር የምጫወተው የሚሰማኝን ስለሳቸው ነበር የምጫወተውና እግዚአብሔር በወቅቱ መቼም እግዚአብሔር ረድቶኛል መጀመሪያ ያው ፈጣሪን ነው ከሁሉ በላይ ስለዚህ ያበቃኝን ቀጥሎ ቤተሰቦቼን ከነሱ ስለተገኘው በእውነት አመሰግናቸዋለሁ ወንድሞቼና እህቶቼ ናቸው ያሉት እና እነሱን አመሰግናለሁ እንደ እናት ሆና ከጎኔ ሳትለይ በሐዘኔም በደስታዬም በሁሉ የህይወቴ ጉዞ ውስጥ አብራኝ የነበረች ባለቤቴ ትልቅ ጉልህ ሚና አላት በኔ ህይወት ውስጥና በጣም ነው ማመሰግናት እኔ ወድሻለሁ ብዙ ሺህ ዘመናት እልፍ አላፍ ሌሊት ሚሊዮን መሰለኝ ፍቅሬ አንቺን ሰወድሽ ቀኑ ረዘመብኝ